ሃይ እንዴት ናችሁ? ዶክተር ጋዲሳ እባላለሁ። በዛሬው ክላስ ስለ ኮምፒውተር ሴኩሪቲ ጋር የተገናኘ የመውጫ ፈተና ወይ ደግሞ ኤግዚት ኤግዛም ሳምፕል አብረን የምናይ ይሆናል። ስለዚህ ለአይቲም ለኮምፒውተር ሳይንስ ተመራቂ እንዲሁም ለኢንፎርሜሽን ሳይንስ ተማሪ እንደ አንድ ሞጁል ኮምፒውተር ሴኩሪቲ ጋር የተገናኘ ፈተና ስለሚወጣ ነው ይሄንን የጨመርኩት ማለት ነው። ስለዚህ ሞር ኦር ሌስ ኢንፎርሜሽን ሴኩሪቲ ጋር የተገናኘ 25 ጥያቄ ከከሪኩለም ላይ ተነስቼ ያንን አወጥቻለሁ። ስለዚህ እያንዳንዱን ኤክስፕሌን እያደረግን እንሄዳለን ማለት ነው። ሶ ከመጀመራችን በፊት እንግዲህ ብዙ ጊዜ ስለ ሴኩሪቲ ስናወራ ስለ ሲአይኤ ነው። ኮንፊደንሻሊቲ፣ ኢንቴግሪቲ እና አቬይላቢሊቲ እንዲኖር ነው ዋናው። አንድ ሲስተማችን ሴኩር የምናደርገው በዛ ምክንያት ነው። ስለዚህ ያንን ለማድረግ ደግሞ ቴክኒኮች አሉ። ለምሳሌ አንድ መረጃ ዳታ ሴንተር ወይ ደግሞ ዳታቤዝ ላይ ሲቀመጥና ከአንድ ቦታ ወደ ሌላ ቦታ በፊዚካል ሚዲየም አድርጎ ሲንቀሳቀስ ሴኩር መሆን አለበት እና ኮንፊደንሻሊቲ እንዲጠበቅ አንዱ ሜካኒዝም አንዱ አክሰስ ኮንትሮል ነው። ከዛ በተጨማሪ ደግሞ ምን ማድረግ እንችላለን? ኢንክሪፕሽን በመጠቀም ሲቀመጥ ኢንክሪፕት ይደረጋል። ስለዚህ ዳታ አድሚኑ ራሱ ሎግን ቢያደርግ ሃሽ ወይ ደግሞ ኢንክሪፕት የተደረገ መረጃ እንዲያገኝ ማድረግ እንችላለን ማለት ነው። እንደዛው አቬይላቢሊቲ ጋር የተገናኘ ኤክስፔክት የምናደርገው የኛ መረጃ ወይ ደግሞ ዌብ ቤስድ ወይ ደግሞ የሆነ ሲስተም ስንሰራ 24 ሰዓት 7 ቀን በየሳምንቱ እንዲኖር ነው። ስለዚህ ያ እንዲኖር ደግሞ ምን ያስፈልጋል? ቴክኒኮች አሉ። ላይክ ያንን ለማረጋገጥ ለአቬይላቢሊቲ ባክአፕ በመውሰድ ስለዚህ አንዱ ሴንተር ላይ ፌል ቢያደርግ ከዛ ሪስቶር በማድረግ ወይ ደግሞ ዳታ ወደ ክላውድ በመውሰድ ያንን ዳታ ማስቀመጥ እንችላለን ማለት ነው። ስለዚህ በዛ መልክ አቬይላቢሊቲ ማረጋገጥ እንችላለን። ሴም ዌይ ኢንቴግሪቲ ዳታ ሞዲፋይ መደረጉና አለመደረጉን ማረጋገጫ ምንድነው? ከሴኩሪቲ አንፃር ከተባለ ብዙ ስትራቴጂዎች አሉ። ላይክ ሃሽ በማድረግ ያንን መረጃ ቼክ ማድረግ ይችላል። ለምሳሌ የሆነ ዶኩመንት ነው ለሚስተር ቢ ከላክ አንድ ሌተር እንኳን ብትቀየር ሃሽ ቫልዩ ሌላ ስለሚሆን ሪሲቨሩ ጋር ሲደርስ ሪሲቨሩ ሃሹን ኮምፒውት ሲያደርግ የተለያየ ቫልዩ ስለሚያገኝ ሚስማች ስለሚኖር ያንን ሪጀክት ያደርጋል ማለት ነው። ስለዚህ በዚህ መልክ ሴኩሪቲ ኢንሹር ማድረግ እንችላለን። ስለዚህ ኦቨርኦል ኮንሰፕቱ ሲአይ ጋር ወይ ደግሞ ሲአይ ትሪያድ ስር አምብረላ ስር እንዳለ ሆኖ አንዳንድ ከነዚህ ጋር የተገናኙ ጥያቄዎች አብረን እንሰራለን። ሶ ለመጀመሪያ ይሄኛው የመጀመሪያ ጥያቄያችን ነው። kind of case question ምን ይላል? You want to implement an effective information management system that fits your organization need. What should you do first? ስለዚህ የትኛውም ኢንፎርሜሽን ማኔጅመንት ሲስተም ጋር የተገናኘ መጀመሪያ ላይ የትኛውም ስራ ስንሰራ ከየት ነው መጀመሪያ ያለብን? ፍሎ አለ። ስለዚህ ኤ ምን ይላል? Determine the scope of the information system management, enhancing management commitment, establishing information security. እነዚህ ከዛ በኋላ የሚመጡ ናቸው እና መጀመሪያ ላይ you need to understand your organization's ጎልን ማወቅ አለብን ማለት ነው። ያንን ካወቅን በኋላ ነው ወደ ሌላ ስቴፕ የምንሄደው። ስለዚህ መጀመሪያ ላይ የትኛው ኢንፎርሜሽን ወይ ደግሞ አይስ ጋር ሪሌትድ የሆነ ሲስተም ስንሰራ ከጎል መረዳት መጀመር አለብን ማለት ነው። ሶ ዲ ይሆናል። Second question. In the computer networks, the encryption techniques are primarily used for improving what? መጀመሪያ ላይ ሲአይ ትሪያድ ስር መጀመሪያ ላይ ለሴኩሪቲ ነው የምንጠቀመው ብለናል። ኢንክሪፕት የምናደርገው ለሴኩሪቲ ፐርፐስ ነው እንጂ ለስፒድ ከሆነማ ገና ኢንክሪፕሽን ስንሰራ መረጃውን ወደ ሌላ መረጃ እንዲቀይር ነው የምናደርገው እና ያ ደግሞ ማቴማቲካል ፋንክሽኖች አሉ። ስለዚህ ያንን እስከሚሰራ ዲሌይ ራሱ ይፈጥራል እንጂ ለፐርፎርማንስ አይደለም፣ ለሪላያቢሊቲ አይደለም። ለሪላያቢሊቲ ባክአፕ ምናምን መውሰድ ነው ወይ ደግሞ እንዲቆይልን አይደለም። ስለዚህ ዋነኛው ዓላማ ኢንክሪፕሽን የምንጠቀመው ለሴኩሪቲ ፐርፐስ። A social engineer gains access to your colleagues' username and password through a phishing mail. ስለዚህ ፊሽ በማድረግ የጓደኛችሁ ዩዘርኔም እና ፓስወርድ አገኘ። which security property has been violated or compromised ይላል። ስለዚህ ከሲአይ ጋር የተገናኘ የትኛው ነው ቫዮሌት የተደረገው? ስለዚህ ኮንፊደንሻል የሆነ መረጃ ኤክስፖዝ ተደረገ። ስለዚህ ኮንፊደንሻሊቲ ነው የተጠቃው። ስለዚህ መልሱ ቢ ይሆናል ማለት ነው።
ባይዘው ይህንን ቪዲዮዎች ስታደርጉ ያው ጥያቄው እንደተከፈተ ፓውዝ አድርጉና እኔ ከማውራቴ በፊት እናንተ ደግሞ ስሩ። then you can cross check your answers with mine. So አራተኛ ጥያቄ dash is the science and art of transforming message to make them secure and immune to attacks. ስለዚህ ኮሌክቲቭ ሳይንስ ነው። ስለዚህ ስለ መረጃ ከአንድ ስታይል ወደ ስታይል የምንቀይርበት ሳይንስ ምንድን ነው የሚባለው? ይሄኛው በአጠቃላይ ክሪፕቶግራፊ ይባላል ማለት ነው። ሳይንስ and art of transforming message to make them secure and immune to attacks. ስለዚህ የምስጢር አጻጻፍ የሚያጠኑ ሰዎች ይኸው ክሪፕታናሊስቶች ናቸው። ግን ሳይንሱን ስናይ ክሪፕቶግራፊ ነው የምንለው። ጥያቄ ቁጥር 5 which of the following is not a physical layer vulnerability? ስለዚህ ስለ ፊዚካል ነው የምናወራው። ስለዚህ ፊዚካል ሴኩሪቲ ጋርድ መኖር አለበት ወይ ምናምን። ስለዚህ ከዚህ ጋር የተገናኘ ያልሆነው የትኛው ነው? እንጀምር። physical damage or destruction of data and hardware, keystroke and other input logging, physical theft of data and hardware, unauthorized network access. ስለዚህ አሁን እያወራን ያለው ስለ ፊዚካል ሴኩሪቲ ስለሆነ ፊዚካሊ መጥቶ መስረቅ ምናምን ዳሜጅ ማድረግ ስለሆነ ስለ unauthorized network access አይመለከተውም ማለት ነው ፊዚካል ሌየር ሴኩሪቲ። ኦኬ ስለዚህ መልሱ ዲ ይሆናል ማለት ነው። እንቀጥል። ጥያቄ ቁጥር 6 ኢንክሪፕሽን ስትሪንግዝ ኢዝ ቤዝድ ኦን ዋት ይላል። ስለዚህ አንድ ሰው አንድ ኢንክሪፕሽን ሜትድ ወይ ደግሞ አልጎሪዝም ከሰራው ካለ በምን መልክ ነው ስትሪንግዙን የምናጠናው ወይ ደግሞ አክሰስ የምናደርገው? ፈርስት ዋን ሌንግዝ ኦፍ ዘ ኪ፣ ሴክሬሲ ኦፍ ዘ ኪ፣ ስትሪንግዝ ኦፍ ዘ አልጎሪዝም። እነዚህ ተደምሮ ስትሪንግስ ሜዠርመንት ሜትሪክ ናቸው ማለት ነው። ስለዚህ ሶስቱ አንድ ላይ ነው የሚሰሩት። መልሱ ኦል ኦፍ ዘ አባብ ነው። ስለዚህ ሌንግዝ ኦፍ ዘ ኪ ሎንግ የሚቀበል ከሆነ ብሩት ፎርስ ለማድረግ በጣም ከባድ ነው። ኪ አለዋወጥ ለምሳሌ ፕራይቬት ኪ እና ፓብሊክ ኪ ክሪፕቶግራፊ አለ። ለምሳሌ ሲሜትሪክ ክሪፕቶግራፊ ላይ ኪ ለመለዋወጥ በጣም ከባድ ነው። ቻሌንጁ እሱ ነው። ፓብሊክ ኪ ከሆነ ግን you can encrypt the data that you want to send using the public key of the receiver. Then the receiver can utilize his or her private key for decryption purpose. ስለዚህ እዚህ ላይ ሜዠርመንት ታችን ሶስቱ ነው ማለት ነው። ሌንግዝ ኦፍ ኪ፣ ሴክሬሲ ኦፍ ኪ፣ ስትሪንግዝ ኦፍ ዘ አልጎሪዝም። እሺ ሌላው አን አሲሜትሪክ። ስለዚህ ኢንዳይሬክት አሲሜትሪክ ስንል ፓብሊክ ኪ ነው እያወራን ያለ ነው። ስለዚህ ስንት ኪ ይጠቀማል ይላል። ስለዚህ ፓብሊክ ኪ ከሆነ ሁለት ነው። እያንዳንዱ ዲቫይስ ወይ ደግሞ ኖድ ሁለት ኪ ይጠቀማል። የራሱ ፕራይቬት ኪ ይኖራል፣ የራሱ ፓብሊክ ኪ ይሆናል ለሌላው ኤክስፖዝ የሚያደርጉ። ስለዚህ በአጠቃላይ ሁለት ኪ ያስፈልጋል። the dash is the original message before transformation. ያው ክሪፕቶግራፊ ላይ መጀመሪያ ላይ ትራንስሚት ከማድረጋችን በፊት ያለው ጽሁፍ ወይ ደግሞ መረጃ can call it plain text። ከተቀየረ በኋላ ደግሞ ሳይፈር ቴክስት እንላለን። public key system is useful because first one is መጀመሪያ ላይ እንዳለ it uses two keys. Private key can be kept secret. There is no key distribution problem as public key can be kept in a commonly accessible data set. D, it is a symmetric key system. ስለዚህ የትኛው ነው? ስለዚህ it is useful because ዋነኛው it uses two keys, ሁለት ኪ ነው የሚጠቀመው። Why did SSL certificate require in HTTP? ስለዚህ ብዙ ጊዜ ዌብሳይት ብሮስ ስናደርግ አንዳንዱ HTTP ብሎ ይጀምራል፣ አንዳንዱ ደግሞ HTTPS ብሎ ይጀምራል። ስለዚህ SSL HTTP ላይ ጨምረን ስንጠቀም ጥቅሙ ምንድን ነው? for making security weak ይላል። ይሄ አይሆንም። for making information move faster እንዲሁም ዲሌይ ያደርጋል። አይሆንም። ለምን? ኢንክሪፕሽን ስንጨምር ሁሌ ዲሌይ ይኖራል። for sending and receiving emails unencrypted አይሆንም። ኢንክሪፕት አድርጎ ነው የሚልከው። for encrypted data sent over HTTP protocol ስለዚህ በHTTP protocol ላይ ኢንክሪፕት የሆኑ ዳታ ለመለዋወጥ ነው። ስለዚህ መልሱ ዲ ይሆናል። in cryptography when text is treated at the bit level
each character is replaced by ስለዚህ ኢንክሪፕሽን ሲሰራ መጀመሪያ ላይ ጽሁፍም ከሆነ ወደ ባይነሪ ነምበር እንቀይራለን። ስለዚህ እያንዳንዱ ስንት ቢት ነው የሚያስፈልገው? ኦፍ ኮርስ ይሄንን ኢንትሮዳክሽን ቱ ኮምፒውተር ሳይንስ ላይ እንደምታውቁት አንዱ ወደ 8 ቢት ነው የሚቀየረው። In which of the following a person is constantly followed, chased by another person or group of several people? ስለዚህ ሶሻል ሚዲያ ላይ ጥቃት ወይ ደግሞ በኔትወርክ ተጠቅመን ጥቃት ስንፈጽም በተደጋጋሚ ያንን ሰው ተከትለን ፌስቡክን፣ ሊንክዲኑን፣ ዋትሳፑን ወይ ደግሞ ቴሌግራሙን ተከታትለን መረጃ ስንሰበስብ ስቶል ቶኪንግ ይባላል። ስታልኪንግ ወይ ደግሞ በዚህ መልክ የተጻፈው ማለት ነው። ስለዚህ ሲ ላይ ያለው መልስ ይሆናል። Which of the following usually considered as the default port number of Apache and several other web servers? ስለዚህ by default ብዙ ዌብ ሰርቨሮች ወይ ደግሞ ኮሙን የሆኑ ሰርቪሶች የራሳቸው ፖርት ነምበር አላቸው እና ስለዚህ አፓቼ ሰርቨር ብዙ ጊዜ 80 ነው የምንጠቀመው ማለት ነው። ፖርት ነምበር is 18. Wow, that's too long question. Yes, ስለዚህ ኬስ ስቴዲ ነው ራፍሊ ላንብበው። Susie claims that she was harassed by her colleagues. እሺ ተሰድቤያለሁ እያለች ነው። ከዛ ለማኔጀር ሪፖርት አደረገች። ማኔጀር ደግሞ ውሳኔ ለመውሰድ መረጃ መሰብሰብ ጀመረ። then ከዛ በኋላ later on Susie decides to withdraw the allegation. ስለዚህ መጀመሪያ ላይ ክስ አቀረበች። ከዛ በኋላ ደግሞ she says she never sent those email to the counselor. እኔ ሪፖርት አላረኩም ብላ ካደች። Which security principle is involved in this dispute? Authenticity አለ፣ integrity አለ፣ authentication አለ፣ non-repudiation አለ። ስለዚህ ቴክኒካሊ ይሄንን non-repudiation ነው የምንለው። ስለዚህ ላኪው እንዳይክድ ኢንፎርስ የምናደርግበት ሴኪሪቲ ሜካኒዝም non-repudiation። ስለዚህ ኢሜል ከሆነ አሁን ከራሱ ነው ዲሊት ማድረግ የምችለው እንጂ ሪሲቨሩ ጋር ሄዶ አያጠፋም። ላይክ ቴሌግራም ላይ ግን ዲሊት ፎር ኦል ምናምን ብለን እናጠፋለን እና non-repudiation ኢሹ አለ ቴሌግራም ላይ። yes በሁለቱም ሳይድ ዲሊት ማድረግ ስለምንችል ማለት ኢሜል ላይ ግን ያንን አንችልም። ስለዚህ ያንን የምናረጋግጥ ከሆነ እኛ የምንሰራ ሲስተም ላይ call it non-repudiation። 15ኛ ጥያቄ an organization stores its offline backup media in the same secured zone as a server. ስለዚህ ባክአፕ ሚዲያሙ አንድ ሩም ውስጥ ነው የሚያስቀምጠው ሰርቨሩ ያለበት ቦታ ማለት ነው። ስለዚህ what risk is the organization is running? ምን አይነት ሪስክ ይኖራል? ለምን ባክአፕ በኤክስተርናል ዲቫይስ ወስዶ ይወስዳል። ኦኬ that's good። ነገር ግን the same room ውስጥ ነው የሚያስቀምጠው። ስለዚህ ምን አይነት ሪስክ ሊኖር ይችላል ብላችሁ አስቡ እስቲ መጀመሪያ ላይ። ኦኬ ለምሳሌ ኤርዝኩዌክ መጣ እና ያን ህንፃ ገለበጠው። ስለዚህ ያ ባክአፕ አብሮ ይጠፋል ማለት ነው። ባክአፕን ቢኖር the same building the same room ውስጥ ስላለ አብሮ ይጠፋል። ሌላው እሳት ቢነሳስ አብሮ ነው የሚቃጠለው። yes ስለዚህ ያ ናቹራል ዲዛስተር ሊኖር ይችላል ማለት ነው፣ ናቹራል ጥቃት። ስለዚህ ለዚህኛው መልስ የሚሆነው after a fire the information system cannot be recovered because they are located in the same room. yes ያ ሊኖር ይችላል። What kind of physical security precautions are required to regulate access to corporate data? ስለዚህ ስለ ፊዚካል ሴኩሪቲ ነው እያወራን ያለው። What kind of physical security precautions are required to regulate access to corporate data? Okay. Air conditioning, username and a password, the use of break-resistant glass and doors with the right locks and frames and hinges. ስለዚህ ፊዚካል ሴኩሪቲ እያወራ ነው። ስለዚህ ዝም ብሎ ወደ ዳታ ሴንተር ማንም እንዳይገባ መጀመሪያ ላይ በካርድ በአይሪስ ስካን የሚከፈት ነገሮች ያስፈልጋሉ ማለት ነው። ስለዚህ ሲ ትክክለኛ መልስ ይሆናል። Which of the subsequent action is a preventative action? prevent ለማድረግ የምንጠቀመው ያው ሴኩሪቲ ላይ ማአት ኮንትሮል ሜጀሮች አሉ። ፕሪቨንሽን፣ ዲቴክሽን፣ ሚቲጌሽን፣ ዲፍሌክሽን ራሱ አለ። ዲፍሌክት እያደረግን የምንሰራው። ስለዚህ ከዛ ውስጥ የትኛው ነው ለፕሪቨንሽን የሚሆን? አንደኛ installing a logging system that makes it possible to identify system modification። ስለዚህ ይሄኛው ከተነካ በኋላ ነው ሞዲፊኬሽን የምናውቀው። yes I think እቺ ሪፒት ሆነች። ኤ ኤን ሲ
storing private data in a secure location ስለዚህ ይሄን ቀድመን ፕሪቨንሽን ማድረግ ነው ስለዚህ confidentiality leak እንዳይደረግ የምንጠቀምበት ሜካኒዝም ነው so C is the correct answer ሌላው hybrid attack ይው አታክ ስናደርግ brute force ሊሆን ይችላል ዲክሽነሪ ሊሆን ይችላል ወይ ደግሞ the common password for that specific person ሊሆን ይችላል ስለዚህ hybrid ሲሆን ይው ኮምቢኔሽን እንጠብቃለን ማለት ነው so ከዚህ ውስጥ an attempt to crack passwords using words that can be found in a dictionary ያው hybrid አይደለም ይሄ ዲክሽነሪ አታክ ነው የምንለው an attempt to crack password by replacing character for dictionary word with numbers and symbols additionally በራሳችን ደግሞ ስንሞክር okay this makes sense ስለዚህ hybrid የሚሆነው b ላይ ያለው ነው ማለት ነው ኮምቢኔሽን ስላለው which is the largest disadvantage of symmetric encryption ጋር ያለው weakness ምንድነው ስለዚህ ሲሜትሪክ ላይ ሁለቱም ፓርቲ the key ነው የሚጠቀሙት ግን መጀመሪያ ላይ አንዱ ላይ አዲስ አበባ ነው ያለው አንዱ ደግሞ ድሬዳዋ ነው ስለዚህ ያንን ኮሙኒኬት ለማድረግ ያንን ኪ መጀመሪያ ላይ እንዴት አድርጎ ነው ኤክስቼንጅ የሚያደርጉት ያ ኪ ኮምፕሮማይዝ ሊሆን ይችላል ማለት ነው ለምን ሼር ስለሚደረግ ስለዚህ ከባዱ ስራ እዛ ጋር ኪ ኤክስቼንጅ ጋር የተገናኘ ነው ማለት ነው so problem of the secure transmission of the secret key because once it get compromised adversary can utilize that to penetrate or to eavesdrop the communication between Mr. A and Mr. B okay አየኛው ጥያቄ MD5 message digest 5 is a widely used head function for producing hash values ሜሴጅ ኢንቴግሪቲ ቼክ ለማድረግ የምንጠቀመው አንዱ ሜካኒዝም ነው ስለዚህ ስንት ቢት ይጠቀማል ነው ያው ኮመን ስለሆነ ይሄንን ማወቅ ያስፈልጋል ስለዚህ ያው የተለመደው 128 ነው B dash monitor user activity on internet and transmit to someone else at the background ስለዚህ ያው ሰላይ ስንል ያው it's all about spyware መረጃ ሰብስቦ የሚልክ ማለት ነው What is the best statement for taking advantage of a weakness in the security of an information system? Weakness ወይ ደግሞ ድክመት መፈለግ ምንድነው የሚባለው? The best statement for taking advantage of weakness ወይ ደግሞ vulnerability የምንለው vulnerability. Which term describes the concept used in information security in which multiple layers of security controls are placed within a system? ማአት ኮምባይን አድርገን ስንጠቀም ምን ይባላል multiple layers of security move ስለዚህ ምን ይባላል defense in depth that's a commonly used term to refer to the utilization of multiple layer of security which can be prevention plus detection plus others like deflection what overarching term is used to describe the protection of personal data the collective term ነው የተፈለገው protection of personal data restriction of monitoring surveillance ምናምን ጋር የተገናኘ ምን ይባላል ስለዚህ it's all about privacy የምንለው ይሄ ነው it's all about privacy last question what term is used to describe the use of both passwords and pin password እና pin አንድ ላይ ስንጠቀም ምን ይባላል ያው እንደምታውቁት ፌስቡክ ላይ ጂሜል ላይ አሁን አንድ ላይ ምን እንጠቀማለን ፓስወርድ ብቻ ማወቅ በቂ አይደለም ማለት ነው የሆነ ሲስተም ለመክፈት ስለዚህ ፒን ምናምን አድርገን ያቀላቀል what we know with what we have ምናገኛለን two factor authentication ይባላል ማለት ነው ስለዚህ እስካሁን ያየነው ስለ ኮምፒውተር ፕሮግራሚንግ ጋር የተገናኘው አይተናል ኦብጀክት ኦሪየንትድ ፕሮግራሚንግ ጋር ያለው አይተናል አዲስ ለሆናችሁ ዳታቤዝ ስፔሻሊ ኢንፎርሜሽን ሳይንስ ላይ ማለት አይቲ ላይ ማለት ኮምፒውተር ሳይንስ ላይ ዳታቤዝ ስለሚወስዱ 80 ጥያቄ ለፈንዳሜንታል ኦፍ ዳታቤዝ እና ለአድቫንስድ ዳታቤዝ ከዚህ በፊት ስላዘጋጁ ያንን ካላያችሁት እንድትመለከቱ ይጋብዛችኋለሁ because የኛው ከመቶ ጥያቄ 12ቱ ከዳታቤዝ ነው የሚወጣው ስለዚህ ያንን ሪፈር እንድታደርጉላለሁ በሚቀጥለው ክላስ ስለ ዳታ ኮሙኒኬሽን ኤንድ ኔትወርኪንግ አብረን እናያለን እስከዛው ሰላም ሁኑ